ሰላም ሰላም እንደምን ዋላችሁ እንደምን ከረማችሁ ፈቃዱ ነኝ ከኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት በጣም ደስ የሚለኝ እንደዚህ ሁሉ ጊዜ በጽሁፍ ሳይሆን አልፎ አልፎ በድምጽ ስነጋገር ፕሬዘንት ሳረግ በደንብ የልቤን ይደርስልኛል ብዬ አስባለሁና አንዱ ዛሬ ልነግራችሁ የፈለኩት ከዚህ ከሜንተርሺፕ ጋር በተያያዘ በኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት በኩል እንደምታውቁት ወጣቶችን ምን መከረበት ምን መንገድ ምናሳይበት ነው ምክር ምንሰጥበት የተለያየ ድጋፍ እናደርግበትን ስራ ጀምረናል። እንግዲህ ድጋፍ ሲባል እኛ ብዙ አለን ብዙ እናውቃለን ብዙ እንችላለን ለማለት ሳይሆን ከወንድሞቻችን ከእህቶቻችን ጋር ከኋላ እየመጡ ካሉት የነገው መሪዎች ጋር ዛሬ በደንብ ጥሩ ህብረት በመፍጠር ነው እኛን የመጣን ቅፋት እነሱን እንዳይመታቸው እኛ የወደቅንበትን ያሳየን እኛ የተሳካልንን ደግሞ እነሱ የተሻለ አድርገው እንዲሰሩት ከማረግ አቋያ የሜንተርሺፕ ፕሮግራም ተጀምሯል። እስከ 300 አካባቢ ወጣቶች ተመዝግበዋል። 130 አካባቢ የሚሆኑ ሜንተሮችም ተመዝግበዋል ማለት ነውና ብዙዎቹ እየጠበቃችሁን ስላላችሁ ነው ይሄንን የምናገረው። በተለይ ግራጁዌት ስኩልን በተመለከተ የድረ ምረቃ ትምህርትን በተመለከተ ኢትዮጵያዎችን ውስጥም ከኢትዮጵያዎችም ብዙ እድሎች አሉ። እና ትልቁ ነገር የምንፈልገው ምንድነው? የሰው ጉልበት የሰው ዕውቀት እና የሰው አቅም እንዳይባክን ነው ነው ምንድነው የሚባለው? ለአንድ ብርቱ ሁለት መድኃኒቱ ይባላል አይደል? አንድ ሰው ብቻውን ከመደከም ነው ሁለት ስንሆን አንዳችን ከሌላው ጋር ስንሆን ልምድ ያላቸው ለታናናሾች መንገድ ሲያሳዩ የተሻለ ፍጥነት መሄድ ይቻላል የተሻለ ኢምፓክት ማድረግ ይቻላል ማለት ነው። እግዚአብሔር ይመስገን ይሄን የበጎ አድራጎት ስራ ከጀመርኩ በኋላ በጣም ብዙ ነገር እያየሁ ነው ያለሁት። አንደኛው ማየው ምንድነው ለኔ በጣም ትንሽ የሆነች ነገር ለኔ 30 ደቂቃ ለሌላው ሰው ደግሞ በጣም ትልቅ ደስታ ስትሰጣይቻለሁ ማለት ነው። እግዚአብሔር ይመስገን እኔንም አንዳንድ በጣም የሚያስጨንቁኝ ነገሮች በቀላሉ እዚህ ማህበራዊ ሚዲያ ላይ ካሉ ሰዎች ጋር መልስ ማግኘት ይችላልሁኝና እቺን ትንሽ የምትመስል ስራ ሰብሰብ ይያደረገን ነው እርስ በርስ እየተቀራረብን ቀስ በቀስ ደግሞ ትረስት ምንለው የመተማመን ደረጃ ስለምንደርስ ማለት ነው። እንደምታውቁት በጣም ብዙ ፈተና ያለበት ዓለም ውስጥ ስለሆነ ምን ነውረው አብረን ተቀራርበን ማንሰራ ከሆነ ዝም ብሎ እንደዚህ ማህበራዊ ሚዲያው ላይ በመጻፍ ቴክኖሎጂው ላይ በደንብ ሳንጠቀም ልናልፍ እንደምንችል ገምታለሁ። እና ለዚህም ነው አብዛኛው ወጣታው በጣም ብዙ ወጣት አሪፍ ኢንተርኔት ያላቸው ወጣቶች እንዳሉ አውቃለሁ። ቆንጆ ቆንጆ ስልክ ያላቸው ቆንጆ ኮምፒውተር ያላቸው ወጣቶች አሉ። ዘመናዊ ቴክኖሎጂው ብዙ ነገር አጠገባቸው ደርሷል። ስንት ቆንጆ ቆንጆ መኪና ያላቸው በጣም ብዙ ሀብት ያለው ሰው ይያለ ነገር ግን የህዝባችን ደግሞ ያለበትን ቦታ ስታዩ ምግብ በልቶ ማደር እንኳን ስቲል ጥያቄ የሚሆንበት 21ኛው ክፍለ ዘመን ላይ መሆናችን የኔንና የናንተን የትብብር ጉድለት ነው የሚያሳየው ማለት ነው። አምላክ በጣም ብዙ በረከት ሰጥቶናል። ብዙ ትልልቅ ነገር እጃችን ላይ ያለ ነገር ግን ውቀታችን የጋን ውስጥ መብራት ሆኖ እንዳይቀር ነው አብሮነታችን በሀገራችን በህዝባችን ላይ በመናመጣው ለውጥ እንዲታይ ማድረግ መቻል አለብን ማለት ነው። እና በተለይ እንግዲህ አሁን እንደዚህ ከሀገር በተለይ ራቅ ብለን ስንሄድ ደግሞ ያው ናፍቆቱም አለ ብዙ ነገርም አለ። እንደዚህም ደግሞ ከመናየው በአከባቢያችን ላይ ከመናየውም ጥሩ ነገር በመነሳት በሌላ በኩል ደግሞ ሀገራችን ውስጥ ካለው እዛም እጃችን ላይ ያሉትን እድሎች ማስበን በፍጥነት መስራት ብዙ መተባበር እንዳለብን ይታየኛል ማለት ነው። እናውቀዋለን አንድ በጣም ትልቅ ሁላችንም ምንም መካድ የሌለብን አይኑን አፍጥቶ በግልጽ ፊታችን ያለ ምናውቀው ችግር የፖለቲካው ችግር ነው። ህዝባችንን ሁሌ ወደ ኋላ እየጎተተ እያወቅን እንደማናውቅ እያደረገ እያዋረደን ያለው ነገር የፖለቲካው ችግር እንደሆነ እናውቃለን። ነገር ግን ይሄ ደግሞ እንዳለ የኛ ሀገር ጉዳይ ብቻ ነው ብለን ደግሞ ጨለምተኛም እንዳያደርግ ወጣቱን ነው ማድረግ ያለበትን ነገር በማስተዋልና በሚዛናዊነት አርቆ በማሰብ ሁሉ ነገር አግባብ የሆነ ምላሽ እንደሚፈልግ አምናለሁኝ። እኔ የፖለቲካ ችግር አለ እሱን እየተደበቅን እየሸፋፈንን ዝም ብለን እንሄድ ሳይሆን በደንብ ማወቅን ማስተዋልንና አሁን ካለው የተሻለ መስራትን ግን መሰረት ያደረገ የሚያባብስ እስካሁን ከከፈልነው ዋጋ የበለጠ ዋጋ ህዝባችንን የሚያስከፍል ሳይሆን በደንብ የታሰበበት
ካለው የተሻለ የሚያደርግ ቆም ብሎ የሚያስብና አብሮ መስራትና በአከባቢ ላይ ያለውን እድል በአግባቡ የመጠቀምን መሰረት ያደረገ አይነት ዓለምና በተለይ የፖለቲካ ስርዓት ወንበሉት የህዝብ አመራር መምጣት ስላለበት በደንብ ጠንክረን መስራት አለብን እና ያወቀን ችግሩ መኖሩን ያወቀን ግን አቅሙ ስለሌለን ብዙ ጊዜ እንደምናገረው ሆም ብለን ከግለሰቦች ጀምረን መነሳራበት ምክንያት ትልልቅ ሀገራዊ ችግሮችን መፍታት አቅም ይፈልጋል። ብዙ ጊዜ ለምን ትምርት ፖሊሲ ላይ ተሰሩ አንድ ሰው መደገፍ ሁለት ሰው መደገፍ ሶስት ሰው መደገፍ ምን ልዩነት ያመጣል? ለምን ትልልቁን የሀገር አጀንዳ ላይ አትሰሩም የሚል ጥያቄ መጣብኛል። ይጠይቃሉ፣ ብዙ ሰዎች ይጠይቃሉ እንዴ አይነት ጥያቄ። የኛ መልስ ደግሞ ምንድነው? ትልልቅ ሀገራዊ ጉዳዮችን አድሬስ ማድረግ በደንብ ማወቅ በደንብ መተባበርና አቅም ይፈልጋል። ትልልቅ የፖሊሲ ጉዳይ፣ የካሪኩለም ጉዳይ፣ የትምህርት ጥራት ጉዳይ፣ ሀገራዊ ነገሮችን የወጣቱን ስራ ማጣት ይሄን ኮራፕሽኑን ምኑን ታርጌት ማድረግ አቅም ይፈልጋል። ሙስና ኢትዮጵያ ውስጥ ለምሳሌ እንዲጠፋ እኮ በጣም ብዙ ሰው ነው የሚመኘው። ነገር ግን ሙስናን ማጥፋት አቅም ይፈልጋል። ምክንያቱም በጣም በአቋራጭ መበልጸቅ የለመደው ሰው ከህይወትህንም ብለው ብዙ ነገሮችን ከማጥፋት ወደኋላ ስለማይል እንደዚህ አይነት ትልልቅ ነገሮችን ቻሌንጅ እናደርጋለን ብለን ስንነሳ አቅማችን አለን ወይ ነው፣ ወይስ ዝም ብለን አልቅሰን ለመተው ነው የምንሰራው ነው። ስለዚህ ለኛ ለኢትዮጵያ አይኖ በደንብ መስመሩ እንደራቁ ይገባኛል። ነገር ግን በደንብ እንድትረዱ ብዬ ነው ትንንሽ የምትመስለውን ስራ ወደፊት ደግሞ ሰብሰብ ባርገን ተለቅ ያለ ካሪኩለም ላይ ትምህርት ስርዓቱ ላይ የሀገር ፖሊሲ ላይ የሚሰሩ ስራዎች ይመጣሉ። ለአሁኑ ግን እነኚህን ትንንሽ የሚመስሉ ነገሮች ችላ እንዳንል። አንድም ሰው የሀገር ምሳሌ ነው። ሁላችንም ኢምፓክት ማድረግ እንችላለን። የግድ ሁላችንም ትልልቅ ፖሊሲ ላይ የሚገባ ግብአት ላናመጣ እንችላለን። ነገር ግን ለአንድን ሰው የሁለትን ሰው የአስር የመቶ ወጣት ህይወት መቀየር ይቻላል። እነኚህ ደግሞ ሄደው አገር ይገነባሉ። እና በአጭሩ እችን አፕዴት ላደርግ ፈልጌ ነው። ብዙ ጊዜ በጽሁፍ ብቻ ስለሆነ በድምፅ እንድትሰሙ ስለምፈልግ ነው። እንግዲህ የኢትዮጵያ ወጣቶች በርቱ፣ እግዚአብሔር አለ እና ተስፋ አትቁረጡ ነው የምለው። በጣም አመሰግናለሁ።